I want to thank God. Satan am like, you know. And all the universe for kids. Esu yetalku alam esrenya no yalu. Bombers running. Kullum saw am like no. You know I have no. So we all can fly. Peace and love. የምስጢራዊው ቢሊዮነር ራፐር ጄዚ ህይወትና የጥልቁ ዓለም ቁርኝት ከምንም በላይ ባለጸጋ ያደረገውን ገንዘብን ያመልካል። በተለያዩ የንግድ ዘርፎች በቢሊዮን የሚገመት ገንዘብ በማፍሰስ ከተሰማራበት የሙዚቃና የተዝናኖት ዘርፍ በተጨማሪ በተለያዩ የንግድ ዘርፎች ስኬታማ የንግድ ሥራ በማከናወን በሚያጋብሰው ትርፍ ካለም ቢሊዮነሮች ተርታ ለመሰለፍ በቅቷል። ለባለጸጋነቱና በተሰማራበት ዘርፍ ሁሉ ስኬታማ ለመሆኑ ደግሞ ነፍሱን ለዚህ ዓለም ገዢ ሳጥናኤል በመገበሩ ነው ሲሉ ታዋቂዎቹ እና ኤምሲ ሃመር ሳይቀር በ53 ዓመቱ የዓለማችን እውቅ የራፕ ሙዚቃ ቀንቃኝ የዘፈን ግጥምና ዜማ ደራሲ ሻውን ኮሬ ካርተር ወይንም ጄዚን በተለያዩ ጊዜያት በልዩ ልዩ መገናኛ ብዙሃን ሲያብ ጠለጥሉት ይደመጣሉ። Obama's running so we all can fly. Peace and love. Yeah. በዝናም አማላይ ለመውጣት ያልከፈለው መስዋዕትነት የለም። ገና ከታዳጊነቱ አንስቶ በህግ ወጥ ያደንዛጅ እጽ ዝውውር ላይ ከተሰማሩ ቡድኖችና ካባላቱ ጋር በመንቀሳቀስ በተደጋጋሚ ለሞት የሚዳርግ አደጋ ውስጥ ወድቆ በተአምር ያመለጠ ሞትን ቢነው ይሉታል። የ53 ዓመቱን የሻውን ኮሬ ካርተር ወይንም ጄዚን ህይወትና ስራ በተመለከተ ሰፊ ጥናት ያደረጉ ሙያተኞች የሽቶና የአልኮል መጠጥ ማምረቻ ኢንዱስትሪ ያለው በአሜሪካና በዓለም የታወቁ የልብስና የጫማ አምራች ኩባንያዎች ምርትን በማስተዋወቅ በአመት በብዙ ሚሊዮን ዶላሮች የሚገመት ገቢ ከማግኘቱ በተጨማሪ በሙዚቃውና በተዝናኖቱ ዘርፍ የተለያዩ ስራዎችን በመስራት የራሱ ሪካርዲንግ ኩባንያ ያለው ጄዚ ከታዋቂው አቀንቃኝ ከቢዮንሴ ጋር ከተጋባው ዲ በሀብትም ሆነ በዝና መሰላል ላይ ወደ ላይ የተውጣጣው ህይወቱና ስራው ከጥልቁ ዓለም ጋር ካለው ቁርኝት የሚመነጭ ነው የሚለው ድምጽ ከፍ ብሎ እንዲሰማበት ምክንያት ሆኗል። ሆኖም ስሙም ሆነ ስራው የገነነው ከጥልቁ ዓለም ጋር ባለው ትስስር ነው የሚለውን ያንዳንዶች ውንጀላና አስተያየት ፍጹም ከመሃይምነት የመነጨ አስተያየት ሲል የሚያጣጥለው ጄዚ ባለጸግነቱም ሆነ ስኬታማነቱ ጠንክሮ በመስራቱ የተጎናጸፋቸው ሀብቶች መሆናቸውን ከመናገር አልቦዘነም። You know I have no bearing on how he feels, you know it's just not your taste. ጄዚ በአደንዛዥ እጽ አዘዋዋሪነት ባስገድዶ መድፈርና የጦር መሳሪያ በመያዝ ብሎም በመጠቀም ወንጀሎች በተለያዩ ጊዜያት እየተጠረጠረ በፖሊስ ቁጥጥር ስር የመዋሉ ተደጋጋሚ ዜናም በተቀዳጀው ስኬትና ውቅና ላይ ጥላውን ሳያጠላበት በስኬት መገስገስ የቻለ ሰው ነው። በ2013 ታዋቂው የታይም መጽሔት በዓለማችን ካሉ 100 ተጽዕኖ ፈጣሪ ግለሰቦች አንዱ አድርጎ የመረጠው ጄዚ የበርካታ ዓለም አቀፍ ሽልማቶች ተሸላሚም ነው። ታዋቂዎቹ የቢልቦርድ እና የሮሊንግ ስቶን መጽሔቶች የምንጊዜ ምርጥ 100 ታላላቅ አርቲስቶች ዝርዝር ውስጥ ያካተቱት ጄዚ ሻውን ኮሬ ካርተር በኒውዮርክ ሲቲ ብሮክሊን ቦሮፍ ውስጥ በዲሴምበር 4 ቀን 1969 ነው የተወለደው። ቤተሰቦቹ ከእጅ ወደ አፍ በሆነ ገቢ ከሚኖሩትና በድህነት አረንቋ ውስጥ ከሚዳክሩት በሚሊዮን የሚቆጠሩ አፍሮ አሜሪካውያን ተርታ የሚመደቡ ከመሆናቸው በተጨማሪ የአደንዛዥ እጽ ዝውውርና ውንብድና ወንጀል በነገሰበት አካባቢ የሚኖሩ ስለነበሩ የታዳጊው ሻውን ኮሬ ካርተር የልጅነት ህይወት በዚህ ማህበራዊ ቀውስ ውስጥ ያለፉ አስጠሊታ ትውስታዎች ዛሬም ድረስ አብረውት እንዳሉ ይነገራል። ሻውን ኮሬ ካርተርን ከሶስት ታላላቅ ወንድሞቹ ጋር እናቱ ግሎሪያ ካርተር ያላባት ነው ያሳደገችው። አባቱ አድኒስ ሪቬስ ልጆቹንና ትዳሩን ትቶ ከተሰወረ ከ40 ዓመት በኋላ በ2003 ከልጁ ከጄዚ ጋር ተገናኝቶ ቤተሰቡን ትቶ በመጥፋቱ ለፈጸመው በደል ይቅርታ ጠይቆ ሰላም ማውረዱ ይነገራል። የጄዚ እናት ግሎሪያ ካርተር ልጆቿን ለማሳደግና ለማስተማር የምታደርገውን ጥረት ድካምና ልፋቷን በሚገባ የተረዳውና የሚያውቀው ሻውን ኮሬ ካርተር ወይንም ጄዚ ገና በልጅነቱ ነበር ራሱን ለመቻል መጣጣር የጀመረው።
የአንደኛና የመለስተኛ ሁለተኛ ደረጃ ትምህርቱን በኤሊ ዊትኒ ሃይ ስኩል ብሮክሊን ውስጥ ትምህርት ቤት ውስጥ ከተዘጋበት ጊዜ ድረስ የተማረው ጄዚ በመቀጠልም በጆርጅ ዌስቲንግ ሃውስ ካሪየር ኤንድ ቴክኒካል ኤዱኬሽን ከፍተኛ ሁለተኛ ደረጃ ትምህርት ቤት እየተማረ ያለ ነው ከራፐሮቹ ኖቶሪየስ ቢአይጂ እና ቡስታሪምስ ጋር የተዋወቀው። በቀጣይም በኒው ጀርሲ በትሬንተን ሴንትራል ሃይ ስኩል ገብቶ የሁለተኛ ደረጃ ትምህርቱን ቢከታተልም የሁለተኛ ደረጃ ትምህርቱን ሳያጠናቅቅ ነበር ትምህርቱን አቋርጦ ከአደንዛዥ እጽ አዘዋዋሪዎች ጋር አብሮ መስራት የጀመረው። ገና በ12 ዓመት ዕድሜው ታላቅ ወንድሙ ጄዚ የገዛውን ውድ ቀለበት ሳያስፈቅድ ስላደረገ ብቻ ሰርቆኛል በሚል ንዴት ታላቅ ወንድሙ ላይ ሽጉጥ በመተኮስ ተከሻውን በማቁሰል የማፊያ ተግባር የጀመረው ጄዚ ከዚያን ጊዜ ጀምሮ ሽጉጥ መታጠቅ የዕለት ተዕለት ሕይወት ተግባሩ አንድ አካል አድርጎት ነው የኖረው። ጄዚ በህገወጥ የኮካይን ዝውውር ላይ በነበረው ሚናም ሶስት ጊዜ በጥይት ተመቶ ነበር። እንደ ብዙዎቹ ጓደኞቹ በህገወጥ የጦር መሳሪያ መያዝና ሐሺሽ አዘዋዋሪነት ተወንጅሎ ለዓመታት ዘብጥ እያልተወረወረም እንጂ በጊዜው አደገኛ ወንበዴ እንደነበር የሚያውቁት አብሮ አደጎቹ ይናገራሉ። ጄዚ በጊዜው የነበረው ሕይወቱን በተመለከተ ሲናገርም ኑሮን ለማሸነፍ መሆን ያለብህን ለመሆን ትገደዳለ። እንዲህ ባለ ሕይወት አዙሪት ውስጥ እየዳከርኩኝ በተደጋጋሚ ከሞት ተርፍ የነበር ብዬ ለማውራት በመብቃት የራሱ ዛሬ ድረስ እገረማለሁ ብሏል። ጄዚ በዚያን ጊዜ አምሽቶ ወደ ቤት ሲገባ አንሲ ባዙን የዋሉ ወንድሞቹንና እናቱን ካሸለቡበት ለመቀስቀስ ልክ እንደ ደወል ሙዚቃን በመጠቀም ለሰዓታት ከበሮ በመምታት በጎረቤቶቹ ዘንድ ሳይቀር ይታወቅ ነበር። ይህን ተከትሎ ነበር የሙዚቃ ችሎታ እንዳለው ያወቀው ሲሉም እናቱ አጋጣሚው እንዴት ወደ ዘላቂው የህይወት ሙያው እንዳስገባው በአንድ ወቅት በሰጡት ቃለ ምልልስ ተናግረዋል። ጄዚ ቤተሰቡን ለመርዳት አደንዛዥ እጽ በማዘዋወር ስራ ላይ ከመሰማራቱ በተጨማሪ የአደንዛዥ እጽ ተጠቃሚ ሆኖ እንደነበር፣ በድንገት ግን ከዚህ ሱስ ራሱን ለማዳን ከራሱ ጋር ቃል በመግባት አደንዛዥ እጽ መጠቀሙን እርግፍ አድርጎ እንደተወ የሚናገረው ሻውን ኮሬ ካርተር በጊዜው የጎዳና ተዳዳሪ እስከ መሆን ያደረሰ ኢኮኖሚያዊና መንፈሳዊ ቀውስ ውስጥ ገብቶ እንደነበርም አይረሳም። ልጅነቱን በኒውዮርክ የሜርሲ ሃውስ ፕሮጀክት ተጠቃሚ ቤተሰቦች በሚኖሩበት በቦሮ ኦፍ ብሮክሊን ውስጥ ያሳለፈ ሲሆን ዕድሜው 15 ዓመት እንደሆነው ነበር በ1984 የሕይወቱን አቅጣጫ ጃዝ ኦ ከተባለ የሙዚቃ ሰው ጋር ተገናኝቶ ሊቀይር የቻለው። በዚህ ወቅት ነበር ጓደኞቹ ስሙን ለማሳጠር ብቻ ሳይሆን በሙዚቃው ዘርፍ እንዲሰማራ እጁን ይዞ እገዛ ያደረገለትን ጃዝ ኦን የተባለው ወዳጁን ለማስታወስ ስሙን ጄዚ ሲሉ በቅጽል ያወጡለት። ከሙዚቃው ዓለም ጋር ያስተዋወቀው ጃዝ ኦ ስራዎቹን ለማስቀረጽ ወደ ለንደን በተጓዘበት ወቅት ጄዚንም ይዞት ነበር የተጓዘው። ከዚያ በኋላ ከለንደን መልስ ጄዚ ሙሉ በሙሉ በሙዚቃ ስራ ላይ አተኩሮ ከቢግ ዳዲ ኬን ጋር በአውቶቡስ ወደ ተለያዩ የአሜሪካ ግዛቶች በማምራት ከራፐሮች ጋር መጫወት፣ የዘፈን ግጥምና ዜማም መድረስ ጀመረ። በ1993 ጄዚ የመጀመሪያ የሙዚቃ ስራውን ካን አይ ጌት አፕን የተሰኘ ርዕስ ያለው ሙዚቃን ሚክስ በማድረግ መድረክ ላይ ያቀነቅን ጀመር። በቀጣይ 1994 ዳሞን ዳሽ ከተባለ የንግድ ሸሪኩ ጋር በመሆን ሬዘነብል ዳውት የተባለውን የመጀመሪያውን ካሴቱን ሰርቶ ለአድማጮች አቀረበ። ይህን ጊዜ ነው ጄዚና ጓደኞቹ ካሬን በርክና ዳሞን ዳሽ የጋራ ንብረታቸው የሆነውን ሮክ ኤፌላ ሪከርድስ የተባለ ኩባንያን አቋቁመው የሙዚቃ ስራውን በመላው አሜሪካና አውሮፓ ለማድረስ ጥረት ማድረጋቸውን የቀጠሉት። ጄዚ በዘፈን ስራዎቹ በየዓመቱ አዳዲስ የዘፈን ካሴቶችን በማውጣት ከ1994 ጀምሮ እስከ 1999 ለአምስት ዓመታት ጠንክሮ በመስራቱና ስራዎቹም በሙዚቃ አፍቃሪያን ዘንድ ተወዳጅ በመሆናቸው በ1999 የመጀመሪያውን የግራሚ አዋርድ ለማግኘት ቻለ። በ1999 ዲሴምበር 1 ቀን ጄዚ አዲስ ያወጣው ካሴት በገበያው ጠብቆት እንደነበረው ውጤት አለመሆኑን ተከትሎ አሻጥር ፈጽሞብኛል በሚል በወቅቱ ታዋቂውን የፊልም ዳይሬክተር ላንስ ራቬራን
በንዴት በጩቤ በመውጋት ለጉዳት ዳርጎት ነበር። ጄዚ ይህንን ወንጀል ከፈጸመ በኋላ በወንጀሉ ተጠርጥሮ በፖሊስ ቁጥጥር ስር ከዋለም በኋላ ፍርድ ቤት ሲቀርብ ለረጅም ዓመታት በእስር ቀጣለው በሚል ቢሰጋም ራሱ እጁንና ቃሉን ለሕግ በመስጠቱ ብሎም በፍርድ ቤት ቀርቦ ውሳኔ እንዲሰጥበት በማመልከቱ ለፈጸመው ጥፋት 3 ዓመት በገደብ 2 ዓመት በእስራት እንዲቀጣ ሊፈረድበት ችሏል። ለረጅም ወራት በሆስፒታል ተኝቶ ከደረሰበት ጉዳት ሙሉ በሙሉ የዳነው ላንስ ሪቬራ ከ24 ዓመት በኋላ በግንቦት ወር መጀመሪያ ላይ ከመገናኛ ብዙሃን ጋር ባደረገው ቃለ ምልልስ በዲሴምበር 1 ቀን 1999 በካቲካት ናይት ክለብ በጄኒት ጃክሰን የሙዚቃ ምረቃ ስነ ስርዓት ላይ በጩቤ ወጋኝ ጄዚ ሳይሆን ሌላ ሰው ነበር። ጄዚ እንዲህ የሚያደርግ ሰው አይደለም ብሎ መናገሩን ተከትሎ እጅግ መነጋገሪያ ሆኖ ነበር። እኛ በኒውዮርክ አውራ ጎዳናዎች ላይ የጎዳና ልጆች ሆነን በኖርንበት ዘመን ነበር የምንተዋወቀው። እውነቱ በተፈጠረበት ዕለት በበርካታ ሰዎች ተከበቤ ነበር። ከነዚህ ሰዎች ውስጥ ቢያንስ 10 ጩቤ ታጠቁ ነበሩ። ጄዚ ያው የሙዚቃ ስራው በሚፈለገው ደረጃ ለገበያ ባለመብቃቱ ተናዶ አንተኔ ላይ እንዲያላሽ አጥር እንዴት ተፈጽመብኛል እያለ ሲከራከረኝ ላስረዳው እየሞከርኩ ሳለ በድንገት ከኋላዬ ሻምፓኝ በያዘ ጠርሙስ ጭንቅላቴን ወቀረኝ። እዚያ በኋላ እኔም ምን አደረኩ ምንድነውስ የምትለኝ እያልኩ በህመም ውስጥ ሆኜ ጠየቅኩት። እሱም ልቤን ሰብረኸዋል አሻጥረኛ ነህ እያለ ሲጮህ ህመሙ ከአቅሜ በላይ ሆነና ራሴን ሳት። በፍጹም ጄዚ እኔን በጩቤ አልወጋኝም ሲል በሜ 21 ቀን 2023 በሰጠው ቃለ ምልልስ ተናግሯል። ጄዚ ከ1999 አንስቶ እስከ 2003 ድረስ በየአመቱ አንዳንድ አልበም በማሳተም ለአምስት ተከታታይ ዓመታት በሂፕሆፕ የሙዚቃ ሰንጠረዥ በአንደኛ ደረጃ ላይ ለመገኘት የቻለ ስኬታማ አቀንቃኝም ነው። በ2004 ሁለት የግራሚ ሽልማቶችን ያገኘው ጄዚ በዚህ ስኬታማነቱ በመቀጠል ከ2008 እስከ 2011 በአጠቃላይ 8 የግራሚ አዋርዶችን ለመሰብሰብ ችሏል። በ2005 ጄዚ በዓለም አቀፍ ደረጃ በሂፕሆፕ ሙዚቃ አሳታሚና ከፋፋይ ለመሆን የበቃው የዴፍ ጃም ሪከርድስ ዋና ዳይሬክተር ሆነ። 2000 ከታዋቂው አቀንቃኝ ቢዮንሴ ጋር የተዋወቀው ጄዚ በስራ አጋጣሚ ከሚያውቃቸው እንስት አቀንቃኞችና ሌሎች የኢንተርቴንመንት ዓለም ፈርጦች ይልቅ ቀልቡ በቢዮንሴ ተማርኮ ነበር። መጀመሪያ የሙዚቃ ስራው ማይክል ጃክሰን በድምጽ ጭምር ያጀበው ጄዚ በ2002 ደግሞ ከውቧ እንስት አቀንቃኝ ቢዮንሴ ጋር የመጀመሪያውን በጋራ ያቀነቀኑትን ነጠላ ሙዚቃ ለቀቁ። በሜ 18 ቀን 2003 ሁለቱ ጥንዶች ልባቸው በመፈቃቀልና በፍቅር እየሞቀ መሆኑን የገለጹበትን በፍቅር አብደናል ወይንም ክሬዚ ላቭ የተሰኘውን ነጠላ ዜማቸውን ለቀቁ። ዘፈኑም በቀጣዩ ዓመት ለግራሚ አዋርድ በእጩነት እንዲቀርቡ አደረጋቸው። በኦገስት 29 ቀን 2004 የኤምቲቪ የቪዲዮ ሙቪ አዋርድ ተሸላሚ በመሆን በዓለም አቀፍ ደረጃ በሙዚቃው ዘርፍ በመጀመሪያዎቹ ተርታ ለመሰለፍም በቁ። በሙዚቃ ስራው ስሙ ከጊዜ ወደ ጊዜ እየገነነ የሄደው ጄዚ በሙዚቃው ዘርፍ እየተቀዳጀ ያለው የመሪነት ደረጃ ያስቀናቸውና ያበሳጫቸው አንዳንድ ተፎካካሪዎቹና ጠላቶቹ ሰውየው በዚህ ሁሉ ስኬት ላይ የተንበሻበሸው ለሰይጣን ራሱን አሳልፎ ስለሰጠ ነው። እሱ የጥልቁ ዓለም እስረኛ ነው እያሉ ሻውን ኮሬ ካርተር ወይም ጄዚን በሰይጣን አምላኪነት ሲወነጅሉት ከረሙ። በዚህ መሰሉ ውንጀላ ከተሳተፉ ጓዶቹ አንዱ ራፐሩ ኤምሲ ሃመር ይገኝበታል። ጄዚ እንደ ኤምሲ ሃመር ያሉ የወዳጅ ጠላቶቹ የሚያወሩበትን ሰይጣን አምላኪ ነው፣ ራሱን ለጥልቁ ዓለም ገዢ አሳልፎ ስለሰጠነው በገንዘብ ላይ ገንዘብ በዝናም ላይ ዝናው እየጨመረለት የቀጠለው የሚለውን ዜና እንቶ ፈንቶ ወሬ ሲል ከማጣጣል የዘለለ ምላሽ ሊሰጥ አልደፈረም። ብዙዎች ግን ጄዚ ሰይጣን አምላኪ መሆኑን ለማረጋገጥ የሚሰራውን የሙዚቃ ክሊፕ ቪዲዮ ስራ መመልከት በቂ ነው ይላሉ። ረን ዲስ ታውን በተሰኘ ዘፈኑ ላይ
ፒስ አ ጎድ ሲል የሚዘፍ ነው። ሁሉም ሰው አምላክ ነው። ከመላው ዓለም ህዝብ 5% ብቻ ነው ሰማይና ምድርን የሚገዛ ኃይልና ጸጋ ያለው አምላክ አለ ብሎ የሚያምነው። ከዛ በተቀረው ሰው በራሱ ለራሱ አምላክ ነው የሚል አስተምህሮት የሚያራምዱ ወገኖች ተርታ የሚፈረጅ ሙዚቃ ነው ሲሉ ትንታኔ የሚሰጡ በርካታ የመገናኛ ብዙሃን ዘገባዎች ለንባብ ሲበቁም እየታየ ነው። በጉዳዩ ላይ ጥናት አድርገናል የሚሉ ወገኖች በበኩላቸው የዚህ አቅዶና በተቀረው ማህበረሰብና በአድናቂዎቹ ዘንድ መነጋገሪያ ለመሆን በመሻት የሰይጣን አምልኮ አራማጆች መለያ የሆኑ ምልክቶችን በባለቤትነት በሚያስተዳድረው የልብስ ማምረቻ ፋብሪካ በሚመረቱ አልባሳት ላይ የፔንታጎን የፒራሚድ ቅርጽ እንዲሁም ሁሉንም የሚያይ አይን ያለባቸው ልብሶች እንዲመረቱ በማድረግ የስነ ልቦና ጨዋታ እየተጫወተ ነው እንጂ እርሱ ሰይጣን አምላክ አይደለም ሲሉ በበርካቶች ዘንድ በርግጠኝነት የሚነገረውን ያልተረጋገጠ ጉዳይ ሐሰት ነው ሲሉ ያስተባብሉለታል። ያማለይ ታዋቂው የራፕ ሙዚቃ ቀንቃኝ ጄዚ አሁንም በስኬት ላይ ስኬትን እየጨመረ መጓዙን ቀጥሏል። አንድ ወቅት ራሱን ለመቻልና ቤተሰቡን ለመርዳት ባደንዛዥ እጽ በማዘዋወር ስራ ላይ ተሰማርቶ የነበረውና የአሁኑ የ53 ዓመት ጎልማሳው ጄዚ ከሀብት ከታዋቂነትና ከዝና ጋር የሚመጡ አሉታዊ ተጽዕኖዎች ሳይበግሩት ደስተኛ ሕይወት እየመራ መሆኑን ይናገራል። በ2023 ያለው ጠቅላላ ሀብቱ መጠን ከ2.5 ቢሊዮን ዶላር በላይ መድረሱን የዘገበው ታዋቂው ፎርብስ መጽሔት አሜሪካዊው ራፐር ጄዚ በሀብቱ በዓለማችን ካሉ ቢሊዮነሮች 1200ኛ ደረጃ ላይ እንደሚገኝም አስታውቋል። ለአምስት ዓመታት ያህል በፍቅረኝነት የቆዩት ጄዚና ታዋቂዋ ቀንቃኝ ቢዮንሴ በተለያዩ የዓለም ታዋቂ ከተሞች በተዘጋጁ የሙዚቃ ዝግጅቶች ላይ በመሳተፍ በዓለም አቀፍ ደረጃ በሙዚቃ ሥራዎቻቸው ከመሪዎች ተርታ ለመሰለፍ በቅተዋል። በኤፕሪል 4 ቀን 2008 ኒውዮርክ በሚገኘው የጄዚ መኖሪያ አፓርትመንት በተዘጋጀና 40 ያህል ታዳሚዎች በታደሙበት የሰርግ ሥነ ሥርዓት ነበር ሁለቱ የዓለማችን ታዋቂ አቀንቃኞች ቢዮንሴ እና ጄዚ ጋብቻቸውን የፈጸሙት። በትዳራቸው ከሚገባው በላይ ደስተኛ እንደሆነ የሚናገረው ጄዚ ይህንን ደስታውን የሚያውቅ ብዙ መሰናክሎች እንደገጠሙት ሆኖም በትዕግስትና በብልሃት ፈተናዎችን እያለፈ እንጂ በሰው ሕይወት ውስጥ ገብተው ለመፈትፈትና ትዳሩን ለማፍረስ ያልተፈጠረ ተፈጥሯል በሚል አባዜ የሚታወቁ የታይብሎይድ መገናኛ ብዙሃን በእርሱና በባለቤቱ ቢዮንሴ ላይ የሚያካሂዱትን ዘመቻን ተቋቁመው 15ኛ ዓመት የጋብቻ በዓላቸው መታሰቢያን ለማክበርና የሶስት ልጆች አባት ለመሆን በመብቃቱ ፈጣሪውን እንደሚያመሰግን በቅርቡ ከአንድ ታዋቂ ብዙሃን መገናኛ ጋር ባደረገው ቃለ ምልልስ ተናግሯል። ለዚህ ለመብቃት ያሳለፈውን ፈተና ባሰበ ቁጥር ይህን ያህል ጠንካራ ነኝን ብዬ ራሴን እጠይቃለሁም ብሏል። ከጥቂት ዓመታት በፊት የጄዚና የቢዮንሴ ጋብቻ ሕይወት ንቃቃት አጋጥሞታል፣ መፍረሱ ማይቀሬ ነው ተብሎ ነበር። ለዚህ ደግሞ ጄዚ ቢዮንሴን ከማግባቱ በፊት በነበረው ሕይወቱ የነበረው ድብቅ የፍቅር ግንኙነት ብሎም በትዳሩ ላይ ማግጧል የሚል ጥርጣሬ በወለደው ልጅ አለው በተሰኘው ወሬ ምክንያት ነበር። በዚህም የተነሳ በአንድ ወቅት ኒውዮርክ በሚገኝ አንድ ሰማይ ጠቀስ ሕንፃ ላይ ከሚገኝ ሬስቶራንት ጄዚና የቢዮንሴ ቤተሰቦች ራት በልተው ወደ የመኖሪያ ቤታቸው ለመሄድ ከሕንፃው አሳንሰር ውስጥ ሆነው የቢዮንሴ እህት ሳላንጅ ኖልስ ከጄዚ ጋር ተጣልታ ከአሳንሰሩ ገፍትራ እንደጣለችው፣ በዚህም የተነሳ የሁለቱ ጥንዶች አለመግባባት በአደባባይ ይፋ በመሆኑ ግጭቱን በተመለከተ የቢዮንሴ ቤተሰቦች መግለጫ በማውጣት ችግሩ መፈታቱን እስከ ማሳወቅ መድረሳቸውን በማሳያነት ይጠቀሳል። የመጀመሪያ ልጃቸውን ብሉ ላቪ ካርተርን ጃንዋሪ 7 ቀን 2012 በኒውዮርክ ሌኖክስ ሄል ሆስፒታል በሰላም ወልዳ ያሳቀፈችው ቢዮንሴንና ልጁን ሕይወቱን ወደ ሙሉነት እንደቀየሩት በመግለጽ ጋሎሪ የተሰኘ ነጠላ ዜማ አውጥቶ ለወራት በአሜሪካ 10 ምርጥ የሙዚቃ ሥራዎች ተርታ ለመመደብ በቅቶለትም ነበር። ጄዚ በ1990ዎቹ ኒውዮርክ ውስጥ በአጋጣሚ ከተዋወቃት ስታርተር ዌት ቫንድ ከተባለች ጉብል ጋር በነበረው ግንኙነት ራይመር የተባለ ወንድ ልጅ ማስወለዱን፣ ይህ አሁን 30 ዓመቱን ያከበረ ወጣትም
جيزي ولا جاباتو مونو لما رقاقت افرد بيت كس مسرطو يتكراك كرندونا سمونون يوتو زقباو تشاو سالو اوكو رابرنا بليانر جيزي قد يهن مسالون كس اندم ما يقبلنا حسات مونون باتباك او بكل بمقلت بياستباب بلم ادميو سلاسة متيوانو برايمير برقت انينات جيزي اباتينو يهنن بفرد بيت كما رقاقت درس ما كراكرين قدلهالو انيم مفلقو عباتي بهوت منورون انجي بسابيستين ايد اللمسيل لا ديلي ميل قاديت امن ناقرون ينجليز مقنانيا بزوخان بامك قبابل يزقبوتنو باهولت شاسرا سبات جون اسرا سمنتكان بيونسي آند وندنا آند سيت من تاليج بسلام بمقلاقل تاواكيو بليانر رابر جيزين يسوس لجوج عبات هدرقوالج አሁን የሶስት ልጆች ወላጆች ሆኑት ሁለቱ ታዋቂ አቀንቃኞች የቤተሰብ ህይወታቸውን በተመለከተ ከመገናኛ ብዙሃን ጋር ሲገናኙ መናገር እንደማይፈልጉ በተደጋጋሚ ይናገራሉ። ጄዚ ስለ ህይወቱና ስራው የሚያወሳ ዲኮድ የተሰኘ ርዕስ ያለው መጽሐፍም ጽፎ አሳትሟል። በተለያዩ የኢንቨስትመንት ዘርፎች መዋዕለ ንዋዩን በማፍሰስ በሰራቸው ከ15 በላይ የሙዚቃ አልበሞች ላይ የተካተቱት የዘፈን ግጥሞች ሁሉንም ስቱዲዮ ገብቶ ከሙዚቃ ባንዱ ጋር ሲጫወት የሚመጡለትን ግጥሞች በቃሉ በመውጣት ያቀነቀናቸው ናቸው። በዚህ መልክ በተቀረጹ ዘፈኖቹ ምክንያትም 24 የግራሚ አዋርዶችን ያገኘ ሲሆን በአጠቃላይም 140 ሚሊዮን ቅጂዎችን በመሸጥ የዓለማችን ቤስት ሴሊንግ ሙዚክ አርቲስት ለመሆን ችሏል። የ53 አመቱ ቢሊየነርና ራፐር ጄዚ ሪሃናን ጨምሮ የዓለማችን እውቅ ድምጻውያንን ለስኬት እንዲበቁ ያደረገው የሪከርድ ፕሮዲውሰር እና የሚዲያ ኩባንያ ባለቤት የዜማና ግጥም ደራሲ ከመሆኑም በላይ በተለያዩ የኢንቨስትመንት ዘርፎች ሀብቱን በማፍሰስ የታወቀና ስኬታማ ካለማችን ተጽዕኖ ፈጣሪ ሰዎች ተርታ የሚመደብ አፍሮ አሜሪካዊ ራፐር መሆኑን እንደ ታይምስ፣ ፎርብስ፣ ሮሊንግ ስቶን እና ቢልቦርድ የተሰኙ እውቅ ሚዲያዎችም በየአመቱ በስራው የሚመርጡት የጥበብ ሰው ነው። ከሳምንታት በፊት አርክኔክት የተሰኘ የዜና ምንጭ እንደዘገበው በአሜሪካ ካሊፎርኒያ ምድር በመኖሪያ ቤት ሽያጭ ዋጋ ከፍተኛ በሆነው 200 ሚሊዮን ዶላር በእውቅ የምህንድስና ባለሙያ የተመረመረና ዲዛይን የተደረገ በባህር ዳርቻ የሚገኝ ልዩ ህንጻ ለመግዛት በቅቷል። ይህ በ40 ሺህ ስኩዌር ጫማ ስፋት ባለው መሬት ላይ ያረፈው በርካታ መዋኛ ገንዳዎች ያሉትና ግንባታው ለመጠናቀቅ 15 ዓመት የፈጀበት ህንጻ ነው። የዚህና ባለቤቱ ቢዮንሴ ሮክዌር የተባለ የአልባሳት ማምረቻ ኩባንያን ለመክፈት አስቦበታል። የዚህን የአልባሳት ማምረቻ ኩባንያ ቅርንጫፎችም በቺካጎ፣ አትላንታ፣ በቀጣይም በቶኪዮ እና ሲንጋፖር ለመክፈት እየተንቀሳቀሱ እንደሚገኙ ነው የተገለጸው። ጄዚ በኒውዮርክ ሪል ስቴት ንግድ ስራ ውስጥም የ66 ሚሊዮን ዶላር በመመደብ ባለ 12 ፎቅ ሆቴል እንዲሁም አርት ጋለሪ እና ሆቴል ሲተኛ የሆቴል ሪዞርት ስራ የሚያከናውን ኩባንያ ባለቤት እንደሆነና በተለያዩ ዘርፎች የተሰማሩ ኩባንያዎችም ከፍተኛ ባለአክሲዮን እንደሆነ የሚያወሱ በርካታ ማስረጃዎች አሉ። ይህ ፈርጀ ብዙ በሚባሉ መስኮች ላይ የተሰማራ ስኬታማ ቢሊየነር ለዚህ ስኬት የበቃው ግን ራሱንና ቤተሰቡን ለሰይጣን አሳልፎ በመስጠቱ ነው። ጄዚ ወይንም ሻውን ኮሬ ካርተር የሉሲፈር ባለሟል አገልጋይ ነው። እንዲህ ለሰይጣን ራሴን አሳልፌ ሰጥቼ ባለጸጋና ስኬታማ ከመሆን በፍጹም ድህነት ውስጥ እየተራብኩና እየተጠማ መኖርን የምመርጥ ነኝ የሚሉ ወገኖች የ53 አመቱን ቢሊየነርና ራፐር ከነ ባለቤቱ የሳጥናኤል ፈረሶች ናቸው ሲሉ ደጋግመው ይወነጅሏቸዋል። ይህ ወንጀላና ክርክር ነገም ከነጎዲያም መቀጠሉ አይቀሬ ይመስላል። እውነት እስኪያሸንፍ ድረስ